ለእያንዳንዱ አካውንት እንዴት ቢጊኒንግ ባላንስ እንሰጣለን የመነሻ ባላንስ ማለት ነው ይሄን ባላንስ ለመስጠት እዚህ ዊንዶው ውስጥ ቢጊኒንግ ባላንስ የምትለውን በተን ክሊክ እናደርጋለን ቢጊኒንግ ባላንስን ክሊክ ስናደርግ ሰሌክት ዘ ፔሪድ ቢጊኒንግ ባላንስ የምንሰጥበትን ፔሪድ እንመርጣለን የኛ ስታርቲንግ ፔሪዳችን እንደሚታወቀው ጃንዋሪ 1 2007 ነው ስለዚህ እሱን እንመርጣለን ከዛ ኦኬ እንላለን ኦኬ ስንል አውቶማቲካሊ ይሄ ዊንዶው ይመጣልናል እዚህ ዊንዶው ውስጥ እያንዳንዱን አካውንት ቢጊኒንግ ባላንስ እናስገባለን ለምሳሌ in our case pt cash 10000 cash in bank checking saving 10000 cash in bank checking 35000 1800 account receivable 1800 allowance for uncollectable 197 negative 197 እንደሚታወቀው allowance for uncollectable or doubtful account it's a contra asset የአሴት ኮንትራ ነው ስለዚህ አካውንት ሪሲቨብል በመሆኑ ኢትስ ኢንክሪዚንግ ሳይድ ኢን ዘ ዴቢት ሳይድ ነው በዴቢት ሳይድ ነው ኢንክሪዝ የሚያደርገው ግን ኮንትራ አሴት ስለሆነ ቢጊኒንግ ባላንሱ ሴት የሚደረገው ቱ ዘ ክሬዲት ሳይድ ነው ይሄ ክሬዲት ሳይድ ላይ ደግሞ አክቲቭ አይደለም because of the nature of the type የታይፑ ኔቸር ዴቢት ስለሚያደርገው አክቲቭ የሆነው ዴቢት ላይ ነው እኛ ይሄን ሲስተማቲካሊ ስናሳልፈው ሎጂካሊ ቤዝ አድርገን ነው ለምሳሌ ይሄን ቲ አካውንት ነው ዘድ አንድ አካውንት it is balance is in the credit side 197 ቢሆን ይሄ ማለት በተመሳሳይነቱ ኔጌቲቭ 197 in the debit side ብለን መጻፍ እንችላለን ይሄ ቲ አካውንት ላይ ኖርማል የሆነ ፕሮሲጀር ነው አንድ አካውንት in the debit side positive ከሆነ in the credit side negative አድርገን መግለጽ እንችላለን ለምሳሌ በእኛ ሲቹዌሽን ቢጊኒንግ ባላንሱ ክሬዲት ላይ ነው የሚያሳየው አክቲቭ ባላንሱ ግን ፒችትሪያችን ላይ አክቲቭ ባላንሱ የሚያሳየን ዴቢት ላይ ነው ይሄን ለማስታረቅ ይሄን ፕሪንሲፕል አፕላይ በማድረግ ጀስት ልናስታርቀው እንችላለን ማለት ነው በዚህ መልኩ ሌሎቹንም ያስገባን እንሄዳለን ኢንቨንተሪ 102560 እንደዚህ ያደረግን ሌሎቹንም ፊል እናረጋለን በዚህ መልኩ ሁሉንም እንደዚሁ እናስገባለን ማለት ነው እንደዚህ ካስገባን በኋላ ቶታሉ ክሬዲት ሳይድ እና ዴቢት ሳይድ እኩል መሆን አለበት ሴንትራል ባላንስ 0 ይሄ ካልሆነ ችግር አለው ማለት ነው ቢጊኒንግ ባላንሳችን ላይ ያን ቼክ እናደርጋለን ኤረር ካለው ኤዲቲንግ ፕሮሲጀር እንጠቀማለን በዚህ መልኩ ለሁሉም አካውንቶች ቢጊኒንግ ባላንስ እናስገባለን ማለት ነው